ሂጅ ብትፈተሽ ብትፈተሽ ቀባት አሜን ኢየሱስ እየሰው የቀባት ማረግ ይጨመር አሜን አሜን ዳሬ ቀባት ወስደን ነው ተይደ አሜን ይሄ የሚመጣብ ቀባት ደሞ በር ይከፍታል አሜን እግዚአብሔር ይቀባይ መስከረ ይሄ ሰው ዛሬ መጣው አመጣት ማለት የመጨረሻ ብለን ይመጣው እነት ከዚህ በኋላ ያው የትም ማለት ዛሬ መጨረሻ ተናገራለህ ስፍራዬን ታሲዘኛል እነት ብለን ይመጣው እነት ለሁለት ነገር ነው ይመጣው ቅባት ሼር ለማረክ እና የእግዚአብሔር ፈቃድ የቱ ጋር እንዳለ ለመለየት እነት ጸሎት ይዘን እንኳን ሰው በር ሲፈልግ ሰው ገንዘብ ሲፈልግ ሰው የሆነ የሆነ ነገር ሲፈልግ እኔን ቀባኝ እግዚአብሔር ሆይ ብለ ስለ ቅባት በእግዚአብሔር ፊት ስትጮ ሰማው ፕሮግራም ይዤ ነው መጣሁት ስለ ቅባት አዎ እኔ የትም አትደርስም የሚል ዘር ላይ የሚራገም እርግማን ካለበት ከባድ ዘር ውስጥ እንደወጣክ ጌታ ተናገረ እነት ነው ይሄዱት ማለት ነው ፕሮፌሰር ነው የሚሆነው እግዚአብሔር ግን እንደዚህ አለ ከተለልቅ ከተማሩ ሰዎች መካከል በነጮችና በጥቁሮች መካከል ምርጥ አንደኛ ጭንቅላት ኢትዮጵያዊ አሜን እዛ በኋላ አለ እግዚአብሔር በብዙ ገንዘብ እግዚአብሔር ይባርካል በከተማ በገጠር ቤተክርስቲያን ባንተ ይሰራ አሜን ተፈጸመ አሜን ስንት ልጆች ወለድክ? ባለቤት የት ናት ያለችው? ክፍለ ሀገር። ቅባት አሜን። ላታ ከባጭ ብትፈተሽ ብትፈተሽ ቅባት አሜን። ኢየሱስ እየሰው የቅባት ማረግ ይጨመር አሜን። አሜን። ምን ነው አሜን በትለ? አሜን። ሞቶ የቀረውን አይደለም ማመልከው። ወይ! ከሞት የተነሳ ኢየሱስ እዚህ ነው። አሜን። ትንሳኤ ዛሬ በቤታችሁ ይሆናል። መቃብሩ ሲታ ያውንም ባዶ ነው እኔ የማመልከው ኢየሱስ ጀግና ነው አሜን ጀግና ነው ጀግና ነው አጨብጭም ለጌታ ጋር ምንም ነገር የምትፈልገው ነገር የለም ዛሬ እዚህ ቤት የመጣው ቅባት ለመካፈል ነው አሜን እውነት ነው ሃሌሉያ ብዙ ለቅባት ዋጋ ይከፈልክ እግዚአብሔርን ባልተለመደ ለማገልገል ወስነ የወጣ ሰውና አንተ አዎ ከማ ጋር ነው እዚህ ቤት የመጣው ብቻዬ ዛሬ ቅባት ወስደን ነው የምትሄደው አሜን ይሄ የሚመጣብ ቅባት ደግሞ በር ይከፍታል አሜን ይሄ የሚመጣብ ቅባት የሆነ ግሩፕ ንግግር ከንቶ ያደርጋል አሜን ልክ ነው አዎ እኔ እግዚአብሔር ይሄ ሰው እይ የእንትን ምንድን ነው አሁን የማዕረግ ሌቭሉ ይጨምራል ልክ ነው ሌቭል ይጨምራል ለምን ይሄ ሁሉ ህዝብ ይያለ አንተ ጋር እንደርኩ ያው ስጠይቀ ተመልሰልኛል አስራራ ዛም ስለጋ ይያለ ነው የሚሄደው ለከና እንደዛ የመጨረሻው ምን እንደሆነ አላውቅም ግን አለው መጨረሻ አለ ደሞ ለከና ባሰጣት የፖለቲካ ሰው አይደለም አሁን እግዚአብሔር የሚያወራኝ ነው ያወራ ያለው አሜን ውትድርናውን ምን ያላውቅም ግን ከለትለት ከቆይታ ብዛት የሚጨመር ነገር አለ አሜን ለከነኛል የሆነ ዘመን ታይቶ አገልግሎ ምን የሆነ ብቻ የሚታየው ነገር አለ እና እግዚአብሔር ይቀባይ መስከረ ይሄ ሰው ዛሬ መጣው አመጣት ማለት የመጨረሻ ብለን ይመጣው እነት ነው ሃሌሉያ ከዚህ በኋላ ያው የትም ማለት ዛሬ መጨረሻ ተናገራለ ስፍራዬን ታሲዘኛል እነት ነው ብለን ይመጣው እነት ነው ለሁለት ነገር ነው የመጣው ቅባት ሼር ለማረክ እና የእግዚአብሔር ፈቃድ የቱ ጋር እንዳለ ለመለየት እነት ነው እ እነት ነው አጨብጭባችሁ ለከታ ከበርስጥ ውስጥ እክ
እግዚአብሔር እንደዚህ አለኝ። ደሞ እንዴ ነው የምትለው? ባልተለመደ ቅባት ስም ተሰብድቧል፣ ስም ተነቅፏል። ስለዚህ በበቀል ቅባት አስነሳኝ። እኔ ቅባትህን ነው የምፈልገው እያልክ ስለ ቅባት የሁሉ ጊዜ ረሃብ፣ የሁሉ ጊዜ ጩኸት ይሄ እንደሆነ ጌታ ተናገረ። አሜን። ጾም ጸሎት ይዘ እንኳን ሰው በር ሲፈልግ፣ ሰው ገንዘብ ሲፈልግ፣ ሰው የሆነ ነገር ሲፈልግ እኔን ቀባኝ እግዚአብሔር ሆይ ብለህ ስለ ቅባት በእግዚአብሔር ፊት ስትጮ ሰማው። ፕሮግራም ይዤ ነው መጣሁት። ስለ ቅባት? አዎ። እንተዋወቃለን? አንድ ቤት ይቻለ እዚህ ጸልየልሃለሁ። አይ ተገናኝተናል፣ ተካፍየን አልኩት። ስለዚህ ቅባት ፈልጋለሁ ዛሬ መጨረሻ ብለህ መምጣትን እኔ ያውቃለሁ። አታግኝ። እግዚአብሔር እንደዚህ ያለ ቀድሞ ያውቃል። አጭብጭብ ቀድሞ ለሚያውቅ ጌታ። እግዚአብሔር እንደዚህ ያለኝ የቅባት አወጣጡ ታላቅ የሆነ ከይማን ማን ነው እሱ? የደረስክበት ሁሉ እግዚአብሔር አብሮክ ሊቆም የተናገረህን ሊያደርግ ያለህን ሊያስወርስ ጊዜው ደረሰ፣ ጊዜው ደረሰ። እግዚአብሔር እንደዚህ ያለኝ የቅባት ሌብልን ከፍ አደርገዋል። አጭብጭባችሁ ለጌታ ክብር ስጡ። በቅርብ ቀን ስፍራ ይሰጠሃል። አሜን። የስፍራም ጥያቄ አለ። እውነት ነው። በሮች እንዲከፈቱ ሁለት ነገር ይሆናል። እግዚአብሔር እንደዚህ አለ፣ ሰው ስጠኝ ነው ያልከው። እውነት ነው። ቅባት ያለው ሰው ሰው ያስፈልገዋል። ስለዚህ አሁን ትልቁ ጥያቄ እግዚአብሔር እንደዚህ አለ፣ ቅባት ሰው በር። አጨብጭባችሁ ለጌታ ክብር ስጡ። ውስጥ በጣም በቅርብ ቀን አሁንም ሚስጥር ትገልጣለህ አንተ። ይሄ የመግለጥ መንፈስ አንተ ላይ አለ። አሜን። እግዚአብሔር ምስክ ይሄ የመግለጥ ቁጭ ብለህ ጉባኤ መካከል ማን ከየትኛው ዓለም እንዳወራ ሴንስ የሚያደርግ ዲዘርን የሚያደርግ መንፈስ አንተ ላይ አለ። አሜን። እውነት ነው። ልክ ነው። አዎ። ስለዚህ አገልጋይ ነበርኩኝ ዲዘርን የሚያደርግ ቁጭ ብሎ ማለት ማን ከየትኛው መንፈስ ነው የምታወራው? አገልጋይ ነበርኩኝ። ይኸው እንግዲህ ይሄ የትኛው እንትን ነው? ቆይ ከደቡብ ነው። እቺ እንትኗ ማን ነው የሰጠክ? ቃልዮት ነው። እሱ የቀበሌ መታወቂያ ነው፣ ግን መጠሪያ ደግሞ አገልግሎት ነው። እኔ አንድ ነገር ጌታ እያወራኝ ነው። ይሄ ሰው ማለት በቅርብ ቀን ቅባት ይሰጠዋል፣ ሰው ይሰጠዋል፣ ይሰጠዋል። አሜን። ያው ምቀኛ መንፈስም ይስማ፣ ደስ ያለውም ደስ ያላለውም ይስማ። እግዚአብሔር በዚህ ባርኮታል። አጨብጭባችሁ ለጌታ ክብር ስጡ። ውስጥ አባት እኔ የትም አትደርስም የሚል ዘር ላይ የሚራገም እርግማን ካለበት ከባድ ዘር ውስጥ እንደወጣክ ጌታ ተናገረ። እውነት ነው። የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ ለአስራ ሁለት ዓመት የተከተለ እርግማን ዛሬ ተሰበረ። አሜን። ምን ነው አሜን በተለይ? አሜን። ይህ ሰው በቅርብ ቀን መጥቶ ይመሰክራል። እግዚአብሔር ታሪኩን ቀይሮታል። አልቀናበትም። የቅባቱ ሌቭል ከፍ ይበል። በገባበት ብቻውን አይታይ። በአንተ ቅባት ሙላት መታየት ይሁንለት። ይሄ በላዩ ላይ ይፈጸም። ጂሰስ ኔም። አጨብጭባችሁ ለጌታ ክብር ስጡ። ውስጥ ይሄ ልጅ ማለት ፕሮፌሰር ነው የሚሆነው። እና ዶክተር መሆን ደስ ይላል። የሆነ ነገር ከያዘ በኋላ መመራመር ይወዳል። ቤት ውስጥ በቃ ቤት ውስጥ እንዳለ ደናቃ ሰባብሮ ይጨርሳል። ያዘበት እና በቃ እንዴት ይሄ እንደዚህ ሆነ የሚል ማለት እውነት ነው። እግዚአብሔር ሰት እውነት ነው። አረ ነው የፕሮፌሰሮች ስራ ይሁን አይሁን ወይ ላላቀም፣ ግን እግዚአብሔር እንደዚህ አለኝ በነጮች በጥቁሮች አንደኛ ኢትዮጵያዊ ይሆናል። አሜን አሜን። የእግዚአብሔር ስም ለልጆቼ አሜን አሜን አሜን። እኔ ወስጃለሁ። አሜን። የእግዚአብሔር ስም አሜን። እግዚአብሔር ምስክር። አሜን። የሆነ ጫማ ራሱ በገዛለም ማለት ገላብጦ ነው የሚያየው። እውነት ነው። እግዚአብሔር ስም እውነት። ጀርባውን አይቶ እቃ ቤት ውስጥ አለቀ አለቀ። ሰባብሮ ጨረሰ። በቃ ይመራመራ ብሎ ያለ ከዛ አልሳካ ሲለው ደግሞ የሚፈልገው ቦታ አልደርስ ሲለው ደግሞ ይተዋል ይተዋል። በቃ ስራው ይሄ ነው። አጨብጭባችሁ ለጌታ ይሄ ነው ስራው። ጌታ ኢየሱስ
እግዚአብሔር ግን እንደዚህ አለ ከተለልክ ከተማሩ ሰዎች መካከል በነጮችና በጥቁሮች መካከል ምርጥ አንደኛ ጭንቅላት ኢትዮጵያዊ አሜን አጀብጀባቸው ለጌታ ክብር ሰጡስ አሜን እግዚአብሔር እንደዚህ አለኝ አሜን አይ ዶንት ኖ እስም ፕሮፌሰር ምን አሩንም ግን ፕሮፌሰር ነው የምትሆነው አንደኛ ይሄን ያስ ሁለተኛ ደግሞ ይሄ ስምክ ራሱ ፕሮፌሰር እንተና ምን አሁን እኔ አሁን የትኛው በትምህርት ዓለም እንደሚበልጥ እንዳትጠይቁኝ እኔ ነብይ ነኝ ግን ጌታ ምን ይያለኝ እንደሆነ ታውቃለህ እይ በደንብ ስማኝ ሰባት ያክል ተማሪና ቀድም ሰምቻለሁ ጌታ ተናግሮኝ ሳይሆን ቀድም አባት ሲያወራል አሁን ትገባና ማለት ነው የሆነ ደብተር ላይ ጀርባ እኔ አጃካቲያሎስ አሜን እግዚአብሔር ተናግሮኛል አሜን ደሞ ኢትዮጵያዊ ተብሎ ነው ጥቁር አይባልም አሜን ኢትዮጵያዊ አጀብጀባ ለጌታ ክብር ሰጥ ግሪያት ጥቁር ከተባለ ብዙ አሉ ጌታ ግን እንደዚህ አለ በነጮች በጥቁሮች አንደኛ ይሆነ አሜን ትልቅ ጥንቅላት ያለው አሜን ያለ እድሜው እግዚአብሔር ያከብረዋል አሜን አሜን ያለ ይሁንለት አሜን ከዛ በኋላ አለ እግዚአብሔር በብዙ ገንዘብ እግዚአብሔር ይባርካል በከተማ በገጠር ቤተክርስቲያን ባንተ ይሰራ አሜን ተፈጸመ አሜን አጨብጭባችሁ ለጌታ ክብር ስጡስ አባቶ ይሄ ይሁን ዘንድ በዚህ ብላቴና ላይ ብላቴኖች በነበርን ጊዜ የተናገርከው እውነት አካል ለብሶኛ አይተናል ለስም ክብር ይሁን በቃሎች የታመንክ አድራሽ አምላክ እንደሆንክ እኔ መስከር ነኝ ይህ ብላቴና ይደርሳል አጨብጭባችሁ ለጌታ ክብር ስጡ ተፈጸመ ኢየሱስ ነው አጨብጭባችሁ ለጌታ ክብር ስጡ የታምራት ቤተ ክርስቲያን ጊዮን ቲቪ